የተከበራችሁ በሀገር ውስጥና በመላው ዓለም የምትገኙ የወንጌል አማኝ እምነት ተከታዮች እንዲሁም የሚዲያ አካላት እንደምን ሰነበታችሁ? አስቀድሜ በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት በጎፋ ዞን ጎፋ ወረዳ በኬንቾ ሳቻ ጎዝዴ ቀበሌ በመሬት መሸራተት ሳቢያ ውድ የሆነውን ህይወታቸውን ላጡ ወገኖቻችን የተሰማንን ጥልቅ ሐዘን እየገለጽን ካውንስሉ በአደጋው ጉዳት ለደረሰባቸው ቤተሰቦችና በዞኑ ለሚገኙ ህዝቦች በሙሉ መጽናናትን እየተመኘን ጉዳቱ የደረሰባቸውን ወገኖች ከማቋቋም አንጻር አስፈላጊውን ድጋፍ ሁሉ የምናደርግ መሆኑን በኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ስም መግለጽ እወዳለሁ። ከዚህ በመቀጠል እንደምታውቁት ባለፉት ጊዜያት የካውንስላችን መስራች አባል በሆነችው በኢትዮጵያ ቃለ ሕይወት ቤተክርስቲያን መዋቅር ስር የሚገኘው የቢሾፍቱ ከተማ አስተዳደር የኩሪፍቱ ማዕከልን አስመልክቶ መግለጫዎች መስጠታችን ይታወቃል። እሱን ጉዳይ ከዚህ ቀደም ስንሰጥ መግለጫውን እየተከታተልን በየጊዜው ያለበትን ፕሮግረስ የምንገልጽ መሆኑን በተናገርነው መሰረት ዛሬ አሁን ያለበትን ሁኔታ እና ወደፊት እንደ ወንጌል አማኞች ምን ሊደረግ ይገባል የሚለውን ሀሳብ እንደሚከተለው አቀርባለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስራች አባል የሆነችው የኢትዮጵያ ቃለ ሕይወት ቤተክርስቲያን በቅርቡ ለካውንስሉና ለሁሉም የወንጌል አማኞች ቤተ እምነቶችና ህብረቶች በደብዳቤና በሚዲያ እንዳሳወቀችው የቤተ ክርስቲያኒቱ ይዞታ የሆነው በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል ከህግ ውጪ በኃይል በተወሰደ እርምጃ ንብረቷ መነጠቁን አስመልክቶ ቤተ ክርስቲያኒቱ የፍትህ ጥያቄ ለሚመለከታቸው አካላት ማቅረቧ ይታወቃል። በዚሁ መሰረት ካውንስሉ ጉዳዩን ሲከታተል ቆይቶ ከሚመለከታቸው አካላት ጋርም በደብዳቤና በአካል በመወያየት ጉዳዩ በውይይት እንዲፈታ ከፍተኛ ጥረት ሲያደርግ መቆየቱም ግልጽ ነው። ቤተ ክርስቲያኒቱም የሀገርን ልማት ከማልማት አንጻር ላለፉት 96 ዓመታት ከመንፈሳዊ ስራዎቿ ባሻገር ለማህበረሰቡ ሁለንተናዊ የልማት ግልጋሎት በመስጠት ረገድ በመላ ሀገሪቱ በሁሉም ክልሎች ስትሰራ የቆየችና አሁንም የልማት ስራዎችን እየሰራች ያለች ቤተ እምነት መሆኗ ይታወቃል። ይህ ሆኖ ሳለ የቃለ ሕይወት ቤተ ክርስቲያን እንኳን የራሷን ንብረት ቀርቶ ለሀገር ልማት ዘርፈ ብዙ ፋይዳ ያላቸውን የልማት ስራዎች ስትሰራ ስታለማ የቆየች ቤተ እምነት ሆና ሳለ በቢሾፍቱ ከተማ አስተዳደርና በመሰሎቻቸው አመለካከት ማልማት አልቻለችም ብሎ መናገር ተናጋሪዎቹን ከማስተቸቱን ባሻገር የሃይማኖት ተቋማቶች በሀገር ልማት ላይ እያደረጉት ያለውን ሁለንተናዊ የልማት ስራዎች ዋጋቢስ ማድረግና የሃይማኖት ተቋማቶች አገራዊ በሆኑ የልማት ስራዎች ላይ እንዳይሳተፉ የማድረግ አደገኛ ሴራ መሆኑ ሊታወቅ ይገባል። ይህንንም ተግባርና አመለካከት በጽኑ የምናወግዝ ከመሆኑ ባሻገር እንደ ወንጌል አማኞች የአንድ ከተማ አስተዳደር ስለደገፈንና ስላልደገፈን የምናለማውና የምንተወው ጉዳይ ሳይሆን የሀገር ልማትና የሰላም ትርጉም በሚገባ ስለምንረዳ የልማት ስራዎቻችንን እንደ ወንጌል አማኞች አጠናክረን የምንቀጥል መሆኑን በዚህ አጋጣሚ ማሳሰብ እንወዳለን። ከዚህ ባሻገር የከተማ አስተዳደሩ የህዝብን ጥያቄ ወደ ጎን በመተውና የራሱን ሐሳብ ብቻ በስመ ልማት ሰበብ በማራመድ ይህ ህገ መንግስታዊ ተጽዕኖ ማድረጉ አስተዳደሩ ለወንጌል አማኙ ማህበረሰብ ያለውን ንቀትና ምንም አያመጡም በማለት ላከናወነው ድርጊት እንደ ሀገር ህገ መንግስቱ በሚሰጠን የሃይማኖትና እምነት መብትን መሰረት በማድረግ ጥያቄዎቻችን ምላሽ አግኝተው በኃይል የተወረረው ይዞታችን እስኪመለስ ድረስ ፍጹም ሰላማዊ በሆነ መንገድ ድምጻችንን ከማሰማት የማንቆጠብ መሆኑን ልናረጋግጥ እንወዳለን። ይህ በእንዲህ እንዳለ ከዚህ ቀደም ቤተ ክርስቲያኒቱ የፍትህ ጥያቄዋን ካቀረበችበት ሰዓት ጀምሮ በደብዳቤና በሚዲያዎች ለከተማ አስተዳደሩም ይሁን ለኦሮሚያ ብሔራዊ ክልላዊ መንግስት ላቀረብነው ጥያቄ
ምንም አይነት ምላሽ እስካሁን ድረስ አለመሰጠቱና በኃይለ ተወረረውን መሬት ይዞ አጥራጥሮበት ተረጋግቶ መቀመጥ ከላይ እንደገለጽነው ንቀት ብቻ ሳይሆን ህገ መንግስታዊ መብትን መጣረስ እንደመሆኑ እንደሆነ የሚታወቅ ሲሆን መላው የካውንስሉ አባላት የወንጌል አማኝ ቤተምነቶችና ህብረቶቻችን ይህንን ጉዳይ አስመልክቶ በኃይል የተወረረው መሬትና በግቢው ውስጥ የታጠረው አጥር ፈርሶ እስከምናይ ድረስ ፍጹም ሰላማዊ በሆነ መንገድ ድምጻችሁን ማሰማታችሁ እንድትቀጥሉ ጥሪያችንን በድጋሚ እናስተላልፋለን። የህግ ባለሙያዎችና በተለያዩ የመንግስት ተቋማት ላይ የምትሰሩ የፍትህ አካላት ሙያዊ ስነ ምግባራችሁና ህጉ በሚፈቅድላችሁ ልክ ይህ ድርጊት ፍትህ እስከሚያገኝ ድረስ አስፈላጊ በሆኑ ጉዳዮች ሁሉ ድጋፋችሁን እንድታደርጉልን ድምጻችሁንም እንድታሰሙልን ጥሪያችንን እናስተላልፋለን። በመጨረሻም ካውንስሉ ይህንንና ሌሎች ተመሳሳይነት ያላቸው ጥያቄዎች በፌደራል ደረጃ ለሚመለከታቸው ከፍተኛ የመንግስት አካላት አመልክተን አጣሪ ኮሚቴ ተዋቅሮ ጥያቄዎቻችንን በሰነድ አቅርበን ውጤቱንም እየተጠባበቅን ባለንበት ወቅት የቢሾፍቱ ከተማ አስተዳደር የመንግስት መዋቅር ሆኖ ሳለ ጉዳዩን እያጣራ ላለው የፌደራል መንግስት እውቅና ሳይሰጥ የአጣሪው ኮሚቴን ውጤት መጠበቅ ሲገባ በአቋራጭ ያከናወነ ወረራ ዘመን ተሻጋሪዋንና መከራ የማይችላትን የትኛውን ፈተና ቢመጣ ልትወጣ የምትችለውን ቤተ ክርስቲያንን እንደ ተራ መቁጠር ከፍተኛ ዋጋ የሚያስከፍል ከመሆኑ ባሻገር በወንጌል አማኞች ማህበረሰብ ዘንድ ታሪካዊ ጥላቻን ጥሎ የሚያልፍና የፌደራል መንግስት ላዋቀረው አጣሪ ኮሚቴ ስፍራ አለመስጠቱ በቀላሉ ሊታይ አይገባምና የሚመለከታቸው አካላት ጉዳዩን በትክክል ልትመለከቱት ይገባል እያልን የኦሮሚያ ብሔራዊ ክልላዊ መንግስትና የፌደራሉ መንግስት የቢሾፍቱ ከተማ አስተዳደር የወሰደ ያለውን ህገ መንግስታዊ እርምጃ በአስቸኳይ እንዲያቆም በኃይል ያጠረውንም አጥር እንዲያፈርስልን እንዲደረግልን በድጋሚ በአክብሮት የጠየቅን ከዚህ በኋላም ካውንስሉና ቤተክርስቲያኑ በመመካከር የሚሰጠውን መግለጫ በመከተል ሁላችሁም የወንጌል አማኞች ድምጻችሁን ለፍትህ እንድታሰሙልን በድጋሚ ጥሪያችንን እናስተላልፋለን። አመሰግናለሁ። ጥያቄዎች ካላችሁ ቀበላለሁ። እሺ አመሰግናለሁ። ዘሪሁን ግርማኒ እንግዲህ የበቀሉ የኢትዮጵያ ሃይማኖት ተቋማት መሪ ከሰስ በላይ በቲክቫ ላይ የተናገሩትን እንደሰምተናል። እንዲሁም በተጨማሪ አዲስ አበባ ሃይማኖት ተቋማት ገጽ ላይ የተላለፈውን መልእክት ደግሞ አይተናል። ይህንን ካውንስሉ እንዴት ያየዋል? እሺ፣ ዳሬ ተስፋ ይባላለሁ ከጂኤምቲ። አመሰግናለሁ። የከተማ አስተዳደሩ በዚህ ጉዳይ ላይ ወደ ኋላ እንደማይመለስ እየተናገረ ነው የቢሾፍቱ። እንደገና ደግሞ በመግለጫው እንደሰማ ነው የወንጌል አማኙም ትግሉን ይቀጥላል በሰላማዊ ሰልፍ። ምንድን ነው ሊሆን የሚችለው በዚህ መሀል ምንድን ነው ሊፈጠር የሚችለው የሚል አንድ ጥያቄ አለኝ። ሁለተኛው ይሄ ውሳኔ የከተማ ከንቲባው ብቻ ነው? የከተማ ከንቲባውስ ይህንን ትልቅ ውሳኔ ራሱ መወሰን ይችላል ወይ? የፌደራል መንግስት ባለስልጣናት እንዲሁም የኦሮሚያ መንግስት ባለስልጣናት በዚህ ጉዳይ ላይ ምንድን ነው የሚሉት? ምንድን ነው ማለት ያለባቸው? ይህን ስናንተ እንዴት ነው የምታዩት የሚል ነው። አመሰግናለሁ። አቤት አደበ እባላለሁ ከኢትዮጵያ ሚዲያ። የከተማ መስተዳድሩ በኮሚኒኬሽን ቢሮ በኩል የጻፈው ደብዳቤ ነበረ። ቀንም ቁጥርም ፈራሚ የለውም። ኦፊሻሊ የነሱ መሆኑን ማረጋገጥ የሚቻልበት አይመስለኝም። እሱን እናንተ ተመልክታችኋል። እዛ ላይ የሚዲያ ጋጋታ የሚሉ ቃላቶች አሉ። እንደገና ተቋሙን ወደ ኤንጂኦ አውርዶ የማቅረብ ነገር ተመልክተናል። ይሄ 12 ሚሊዮን አባል ያላትን የካቶሊክ ቤተክርስቲያን ናት። 30 ሚሊዮን የሚጠጋ የወንጌል አማኞችን ጥያቄ በዚህ ደረጃ የወረዱበት ነገር እናንተ እንዴት ትመለከታላችሁ? ሌላው ከዚህ ቀደምም በተሰጡ ጋዜጣዊ መግለጫዎች ላይ የተቋቋመ ግብረ ኃይል በፌዴራል መንግስትም ከሃይማኖት ተቋማትም እንደገና ከወንጌላውያን አማኞች እንዳለ ተጠቅሶ ነበር። ያ ግብረ ኃይል አሁን ምን ላይ ያለው? ምን እያደረገ ነው? አሁንስ በተፈጠሩ ጉዳዮች ላይ ወደፊት ወጥቶ መግለጫዎች ወይም ደግሞ የደረሰበትን ሁኔታ ግልጽ ማድረግበት ምክንያት ምንድን ነው? ሶስተኛ ጥያቄ ጋዜጣዊ መግለጫ ከዚህ ቢሮ ከተሰጠበት ጀምሮ
አባቶቻችን በተደጋጋሚ እዚህ ቢሮ መገኘት ከዚህ መግለጫ የሰጡበት ሁኔታ አለ። ከካውንስሉ ከአባል የሆኑ የካውንስሉ አባላት በሙሉ ህብረቶች መሪዎችን ጨምሮ ማለት ነው እና የወንጌል አማኞች ተደጋጋሚ ድምፅ እያሰሙ ነው። ተደጋጋሚ ድምፅ እየተሰማ ነው። በዚህ መካከል ግን አሁን ዛሬ እንደሰማ ነው ከክልሉ መስተዳድር ከፌደራል መንግስት ምንም አይነት ምላሽ የለም ከተባለ ዝምታ የመረጡበት ምክንያት ምንድን ነው? በእናንተ በኩል ይሄ እንዴት ይታያል የሚለው ነገር ከማየት ነው ማየት ብቻ ጥያቄ። እናመሰግናለሁ። እንግዲህ ካውንስሉ ሰሩ ትልቅ የክርስቲያናት መሪዎች በዚህ ጉዳይ ትልቅ መግለጫዎችን እየሰጡ የተቃወሙ ይገኛሉ እና የካሪዮት ቤተክርስቲያን አሁን ላይ የተሻለ እርምጃ ለመውሰድ ምን እያቀደች ነው? ምን እየተንቀሳቀሰች ነው? የመጀመሪያ ጥያቄ ነው። ሁለተኛ ከኢትዮ ካሪዮት ቤተክርስቲያን ላይ የሰማችባት ወንጀል አለ። ለምሳሌ ይዞታው የኤንጂኦ የሚባል ነገር እንደዚህ ነገር እየተነገረ ነው፣ አላለማችም የሚል ሌላ ክስ አለ በመግለጫው እንደተገለጸው። ይህን ስም ማጥፋት እንዴት ካውንስሉ ያየዋል የሚል ሁለተኛ ጥያቄ ነው። ሶስተኛው እንግዲህ ካውንስሉ ለሁሉም የወንጌል አማኞች ድምፁን እያሰማ እየታገለ የሚገኝበት ጊዜ ነው እና በተለያዩ ማህበራዊ ሚዲያዎች ካውንስሉ ላይ ወቀሳ እየደረሰ ነው። ይህም ማለት ምንድን ነው? ካውንስሉ የፌዴራል መንግስት ላይ ድምፅ እያሰማን ህዝብ እያስነሳ ነው የሚል ወቀሳም እየተነሳ ይገኛል እና ካውንስሉ ይህን እንዴት ያየዋል? ይዞታው ከዚህ ቀደም በፍርድ ቤት የተረጋገጠ የቤተክርስቲያን ይዞታ እንደሆነ ገልጻችሁ ነበር። ከዚህ ቀደም በነበረው መግለጫ በፍርድ ቤት የተረጋገጠ ይዞታነት የቤተክርስቲያኒቱ መሆኑ ከተረጋገጠ አሁን ይዞታውን በህግ ጥሰት እየተፈጸመ ከሆነ አሁን ተደጋጋሚ መግለጫዎችን ሰጥተው ውጤት ካልተገኘ ለምንድን ነው በህግ ማጠይቁት? በህግ መጠየቅ አይቻልም ወይ? እሺ፣ አመሰግናለሁ። የሃይማኖት ተቋማት ያስተላለፈው መልእክት ላይ እንግዲህ ኦፊሻሊ ቤተክርስቲያኒቱ የኢትዮጵያ ሃይማኖት ተቋማት ጉባኤ አባል ከመሆኗ ጋር ተያይዞ ምናልባት ከቤተክርስቲያኒቷ ጋር የተደረገ ንግግር ቢኖር ኦፊሻሊ ለኛ ይጻፍ ነበር። ወደዚህ መግለጫ እስከምንገባበት ሰዓት ድረስ ምንም አይነት ድርድር ምንም አይነት ንግግር ያልተካሄደና ቤተክርስቲያኒቱ ይህንን ጉዳይ አስመልክቶ ለካውንስሉ በግልጽ ካሳወቀችው ወይ ለአባሎቻችን በግልጽ ካሳወቀችው ባሻገር ከዛ ውጪ የተደረገ ምንም አይነት ድርድርም የተጀመረ ነገርም እንደሌለ ነው በካውንስል ደረጃ የምናውቀው። ስለዚህ ሚዲያ አካላት ሁሉ ጊዜ መግለጫዎች በሚሰጡበት ጊዜ የሚመለከታቸው አካላት ብቻ የሚሰጡትን ተቀብሎ በዛ ልክ ተግባራዊ ማድረግ አስፈላጊ መሆኑን በዚህ አጋጣሚ ማሳሰብ ወዳለሁ። ምክንያቱም ጉዳዩ ሴንሲቲቭ እንደመሆኑ መጠን ሁሉም አካላት የራሱን ምልከታ ሊጽፍ ስለሚችል በዛ ልክ ግንዛቤ ቢወሰድ። የሆነ ሆኖ ግን እኛ ማንም አካል ይሁን ማንም ያስጨርስልን ማንም ያደራድር የምንፈልገው የታጠረው አጥር ይፈርስ ነው። የተገፈፈው ህገ መንግስታዊ መፍታችን ይመለስልን፣ የታጠረው አጥር ይፍረስ። ከዛ በኋላ ለጠየቅነው ጥያቄ ህጋዊ ምላሽ የሚሰጠን አካል ከመጣ በየትኛውም አቅጣጫ ልንስማማ እንችላለን። ያ ባልሆነበት ሁኔታ ግን አጥር ታጥሮ ግቢው ተወርሶ ተወርሮ ተደፍሮ የሚደረግ ድርድር የለም ማለት ነው። የከተማ አስተዳደሩ አቋሙን አልቀየረም እስካሁን ድረስ የሰጠው ምንም አይነት ምላሽ የለም። ይልቁንስ በየጊዜው እየገፋ ቤተክርስቲያኒቷን የማስፈራራት ዛቻ ቃላቶች እየተጠቀመ አቋሙን አጠናክሮ ቀጥሏል። ይህ ከሆነ እንደ ወንጌል አማኞች ቀጣይ ምን ሊሆን ይችላል የሚለውን ሀሳብ በቅርቡ የካውንስሉ ከፍተኛ አመራሮች እንደሰጡት መግለጫ እኛ ማጠናከር እንቀጥላለን። ምላሹ የሚሆነው እሱ ነው። የመጨረሻውን ምላሽ አግኝተን ቤተክርስቲያን ግቢ ውስጥ ገብቶ የታጠረው አጥር ፈርሶ ህገ መንግስታዊ መፍታችን ተከብሮልን የህዝብ ጩኸት ዋጋ ተሰጥቶት ምላሽ እስክናገኝ ድረስ ወንጌል አማኞች በመላ
አገሪቱ ያለን በመላው ዓለም የሚገኙ ወንጌላማኞች በየቀኑ ድምጻችን የማሰማት ሂደቱ ይቀጥላል። ይህ ጉዳይ እንደቀላል ሊታያ ይገባም ብለን መጀመሪያ ተናግረናል። እንደቀላል ሊታያ ይገባም ስንል እንደቀላል ካዩት ዋጋ ያስከፍላቸዋል ማለት ነው። የህዝብ ድምጽ፣ የህዝብ ጩኸት፣ ህዝባዊ ጥያቄዎች ሁሉ ጊዜ ቀድሚያ ሊሰጣቸው ይገባል። 35 ሚሊዮን የሚሆነው የወንጌላማኝ ይህ ቦታ የኔ ነው፣ ዓለም አለው፣ ጥያቄው ልማት ከሆነ እኔ ዓለም አለው፣ ሌላ አጀንዳ ካለው ከሌለው በስተቀር ጥያቄው ልማት ከሆነ እኔ ዓለም አለው ካለ ይዞም ደግሞ ስለቆየሽ ቤተክርስቲያኒቱ የመጠየቅ ሪያሊቲው መፍቱም ህጉም ስለሚፈቅድላት በዛ ልክ ቅድሚያ ይሰጠኝ ነው እንጂ አለችው ቤተክርስቲያኒቱ አጥሬው ልቀመጥ ልማት አይከናወን እኔም አላለማም ሌላውም ሰው አያለማም አይደለም ያለችው። እና ለማለን ብሎ ለሚጠየቅ ጥያቄ ዌልካም ብሎ ቦታውን ሰጥቶ የከተማው ማስተር ፕላን በሚፈቅደው ልክ በዛ ደረጃ እንደታለማ ህጉ ይፈቅደውን ማረግ ሲገባ አይደለም እናንተ እንጆናችሁ እንደውም አጥራችሁ ተቀምጣችኋል የመንግስትን መሬት ወራችኋል የሚሉ አንዳንድ አሉባልታዎች ማንድ ጻፎ ማይታወቅ ደብዳቤ መሰል ነገሮችን ከየት እንደወጣ የማይታወቅ ደብዳቤዎችን ለጥፎ እንደዛነት ሙከራዎችን ማድረግ ረጅም ርቀት አያስኬድም። ተከክለኛ ተቋምና አድራሻ ያላት ቤተክርስቲያናት ለቤተክርስቲያኑ ሚሉ ለካውንስሉ የሚጻፉ ደብዳቤዎች ካሉ በቀጥታ አድሬስ ተደርገው ሊጻፉ ይገባል። ለሚዲያ አካላትም መገለጽ ያለበት ነገር ካለ ህጉ በሚፈቅደው ልክ በብርሃን እንደዚሁ በግልጽ መግለጽ ይቻላል እንጂ በጓዳ ተደብቆ እንደተጻፈ ይፈሪዱላ ፈራሚ ሳይኖረው ከየት እንደተጻፈ ሳይታወቅ ግን ትንዛቻ አዘል ነገሮች ያሉበት ደብዳቤ መጻፉ ተገቢ አይደለም። ዛቻና ማስፈራሪያዎች እንከሳችኋለን አይነት ነገሮች የሰው ግቢ ገብቶ የሰው ድንበር ዘሎ ገብቶ አጥር አፍርሶ ያጠረው አካል ሳይፈራና ሳይከሰስ ፍትህ የጠየቀው ህዝብ የሚከሰስበት ምን ምክንያት አለ? ሀገር የሁላችንም ናት። ህገ መንግስቱ ለሁላችንም የሚሰራው እየጠየቅን ያለነው እኛ የመንግስት ስልጣን አይደለም። ጥያቄያችንም ፖለቲካ አይደለም። ጥያቄያችን የቤተ ክርስቲያን ግቢ ውስጥ ተገብቶ አጥር አፍርሶ ገብቶ ሰራዊት ይዞ ገብቶ የቤተ ክርስቲያኑን ይዞታ ለግለሰብ ሰጥቷል የቢሾፍቱ ከተማ አስተዳደር ከንቲባ። ስለዚህ እሳቸውና ካቢኔያቸው የህዝብን ጥያቄ ሰምተው እኛ ማልማት ስለምንችል እድሉን ይስጡን ደሙም ይያለማን ያለነው ያለማ ቦታ ካለ ተቀምጠን እንነጋገር ነው ያለው እንጂ ሌላ ምንም አይነት ጥያቄ ስለሌለው ትንሽ ዞር አድርጎ ወደ ፖለቲካ ለመቀየር የሚፈልገው ነገር ይልቁንም ታሪካዊ ጠላትነትን በህዝብና በመንግስት መካከል የሚያስቀምጥ ስለሆነ የከተማ አስተዳደሩ ተረጋግቶ ሰክኖ ይሄንን ነገር ሊያስብ ይገባል። ልማት ለህዝብ ነው የሚለማው። ህዝብን ገፍቶ ህዝብን አሳዶ ህዝብን አበሳጭቶ ህዝብን አስቆጥቶ ከህዝብ ጋር እየተጣሉ የትኛው ልማት ነው የሚለማው? ደሞስ ለማን ነው የሚለማው ልማቱ? ወንጌላማኝ በቢሾፍቱ ከተማ የለም። ወንጌላማኝ በዛ አካባቢ የለም። ወንጌላማኝ በዛ ዞን ውስጥ የለም። ለማን ነው ልማቱ የሚለማው? ህዝቡን እየገፋ ነው፣ ህዝቡን እያማረርን፣ ህዝቡን እያሳደድን፣ ህዝቡን እያስቆጣን ልማቱን ለማን ነው የምናለማው የሚለው ለከተማ አስተዳደሩ ጥያቄው እንተዋለን። ስለዚህ አሁንም እንደዚህ አይነት ዛቻዎችን ትቶ ተረጋግቶ ተቀምጦ የመንግስት ስልጣን ላይ ነው ያለው። ወንበሩ የአንድ ግለሰብ አይደለም። የተቀመጡበት ወንበር እዛ ከተማ ያሉ የሚመለከታቸው አካላት የተቀመጡበት ወንበር የህዝብ የመንግስት እንጂ እነሱ አይደለም። ህዝብ እንዲያገለግሉ እኛ እንዲያገለግሉን እኛ እንዲጠብቁን ለኛ የፍትህ ጥያቄ እንዲመልሱልን የተሰጣቸው ጊዜያዊ ወንበር እንጂ እነሱ በዘላቂነት እንደ PLC ገዝተው የተቀመጡበት ወንበር ባለመሆኑ የህዝብን ጥያቄ ሰምተው ተገቢውን ምላሽ ሊሰጡ ይገባል። ህዝብ መናቅ የለበትም። የህዝብ ጩኸት መናቅ የለበትም። ይህ ሁሉ ህዝብ እኮ ሳያቀቱ አይደለም ፍትህ እያለ የጮኸ ያለው እና ምንም አያመጡም፣ የትም አይደርሱም። የሳምንት ጩኸት ነው። ያው ጴንጤ መጤ ተብሎ በቆየበት ዘመን በተሰጠን ስያሜና በምንታወቅበት መጠሪያ ሞጋቾችም ስላልነበርን
በዛ ሐሳቤ አሁንም የሚያስቡን ሰዎች ካሉ በጣም ተሳስተዋልና አሁን ህዝቡ መፍቱን በሚገባ ፕራክቲስ ያደርጋል። እኛ መፍታችንን ነው ፍትህን ነው ፕራክቲስ እናደርጋለን። የማንንም መፍት አንገፋም፣ የማንንም ስም አናጠፋም። ግን ግቢያችን ለቃችሁ ጥሉን፣ የቤተክርስቲያንን ግቢ ለቃችሁ ውጡ፣ የታጠረው አጥር በአስቸኳይ ይፍረስልን፣ የክልሉና የፌደራል መንግስት አልቃ ገብቶ የቢሾፍቱ ከተማ አስተዳደር ከንቲባ እየወሰደ ያለው እርምጃ እንደገና እንዲያጤነው እንዲያይ ያርግልን። አልተደመጥንም አልተሰማንም እያልን ባለንበት ወቅት ሚዲያ ላይ ወጥቶ የመሬት ወረራ እንጂኦናት ለታለማልቻለችም የሚሉ ነገሮች ይልቁንስ ጥላቻ ከመምጣት ባሻገር መፍትሄ ስለሌላቸው በጥንቃቄ ሊታዩ ይገባል የሚል ሐሳቦች አሉን። ሌላው ይህ ውሳኔ የከተማ አስተዳደሩ ብቻ ነው ወይስ የክልሉም የፌደራሉም እጅ አለበት? እንዴት ብቻቸውን ይህን ውሳኔ ወሰኑ? በምን ደፍረው ገብተው ምን ተማምኖ ነው ገብተው የቤተክርስቲያንን አጥር አፍርሰው ገብተው ያጠሩት የሚለው የብዙዎቻችን ጥያቄ ነበረ ነው። እኛ ግን እስከምናውቀው ድረስ አቤትም ያለው ለክልሉና ለፌደራል መንግስት ስለሆነ ውይይትም አድርገናል። ከዚህ ቀደም ውይይትም ባረግንበት ሰዓት የክልሉ መንግስትና የፌደራል መንግስት ከዚህ ጉዳይ ነፃ ናቸው። ጥያቄዎቻችን የሚያቀርቡ ለዚህ ነው። ነፃም ስለሆኑ ነው አጣሪ ኮሚቴ አዋቅረው ይላኩት። ነፃ ባይሆኑና በጉዳይ ውስጥ ቢኖሩ ሂዳችሁ የቃለዮት ቤተክርስቲያን ወራችሁ አጠርጠሩ ብሎ የክልሉ መንግስት ይሁን የፌደራል መንግስት የሰጠው መመሪያ የለም። ቢኖር ሲስተሙ ይታወቅ ነበር። አሁን ያለው ነገር ስናይ ግን የከተማ አስተዳደሩ ራሱ የወሰነው ውሳኔ በልማት ሰበብ ከተማ እያለማ ነው በማለት የወሰደው እርምጃ ስለሆነ የክልሉ መንግስት የኦሮሚያ ብሔራዊ ክልላዊ መንግስትና የሚመለከታቸው የፌደራል መንግስት ከፍተኛ አካላት ይህንን ጉዳይ ማጤን ያስፈልጋል። በጣም ማጤን ያስፈልጋል። ሰውየው ባለበት ስፍራ እንዲያቆም ይበቃሃል መባል አለበት። ካልሆነ እሱም በአቋሙ ይጸናል፣ ህዝቡም ድምፁን ያሰማል። ለሀገራችን ጥሩ አይደለም ይሄ፣ ተገቢ አይደለም። እንደ ወንጌል አማኞች እስካሁን ድረስ ዝምታን መርጠን ብዙ በትዕግስት ቆይተናል። አሁን ላይ ግን በየትኛውም የሃይማኖት ተቋማት በአንድ ግለሰብ ላይ እንኳን አይደለም ተቋም ቀርቶ በአንድ ግለሰብ ላይ የማይደረግ የማይታሰብ በአንድ ኢንቨስተር ላይ የማይደረግ የማይታሰብ ድርጊት በ35 ሚሊዮን ህዝብ ላይ እየተቀለደ ስለሆነ ይህንን የፌዴራልም የክልል መንግስት አልቃ ገብቶ ሊያስቆም ይገባል። አንዳንድ የመንግስትን ስልጣን የሚጠቀሙ አካላት ስለ ህዝብ ጥያቄ ጉዳይ የላቸውም። ወይ ኢንቨስተሩ ዘመዳቸው ነው ወይ ቤተሰባቸው ነው ወይ በእጅ አዙር ደግሞ የሚያለሙት እነሱ ናቸው። ይሄ ታወቀ ነው እንጂ ሀገር ልማት ከሆነ የጥቅም ግንኙነት ከሌላቸው ለግል ኪሳቸው ማደለቢያ ካልሆነ ህዝብ ይበልጥ ከሆነ 35 ሚሊዮን ህዝብ ላልማ እያለ ነው። ስለዚህ ለፖለቲካውም ጥሩ ስላልሆነ የፌደራልና የክልል መንግስት አልቃ በመግባት ውሳኔ እንደገና እንዲታይ መደረግ ያስፈልጋል። አጣሪ ኮሚቴው ጉዳዩን አጣርቷል። እኛም በተገኘንበት የከተማ አስተዳደሩ ከንቲባን ባለበት፣ ሌሎች የእሳቸው ካቢኔዎችን ባሉበት ተቀምጠን ተወያይተን ይህ ብቻ አይደለም፣ ሌሎችም መሰላነት ጥያቄዎች ባሉበት በተለያየ ክልል ያሉ ጥያቄዎችም አሉ። አብዛኛው ክልሎች ምላሻቸው መልካም ነው። ህዝባዊ ለሆነ ጥያቄ ህጉ እስከፈቀደ ድረስ ምላሽ ሰጥተውናል። በዚህ አጋጣሚ ላመሰግን እወዳለሁ። ከዚህ ባሻገር የቢሾፍቱ አስተዳደር ከንቲባ ጋራ ባደረግነው ስብሰባ አብረን ቦታው ጋር ደርሰን ቤተክርስቲያኒቷም ይገባኛል የምትለውን አቅርባ የከተማ አስተዳደሩም አይገባትም የሚለውን ሀሳብ አቅርቦ ይሄንን ለመዳኘት የፌዴራል መንግስት ያዋቀረው ግብረ ኃይል አጣሪ ኮሚቴ ሀሳቡን ወስዶ ለወከለው አካል አቅርቦ ገና ውጤቱን ምላሹን እየጠበቅን ያለ ነው። በዚህ መሀል ነው የከተማ አስተዳደሩ ውሳኔው ምን እንደሆነ ሳይታወቅ የፌዴራል መንግስት ላዋቀረው አካል ንቀት ስላለው እኛም ብቻ አይደለም የናቀው የራሱን መንግስት የመንግስትንም አካል የመንግስትንም መዋቅርም ንቀት ስላለው የዛንም ኮሚቴ ውጤት ሳይጠብቅ
በጎን ገብቶ ግቢውን በማን አለበኝነት አጥር ሰብሮ ገብቶ ለአንድ ግለሰብ ወር ለሁለት ግለሰቦች ቦታውን አጥሮ አስረክቧል። ወታደር አቁሞ አጥሯል። ቤተክርስቲያን ውስጥ ወታደር መግባት በራሱ ኃይል ዞ መግባት በራሱ የታጠቀም ኃይል ዞ መግባት በራሱ ህግ ይፈቅዳል ወይ? ህገ መንግስቱ ይፈቅዳል ወይ? እንኳን ቀደም ብያሉ የግለሰብ ግቢ አይገባም። በዚህ ጊዜ በህግ አምላክ ተብሎ ህግ በሚጠራበት ወቅት ላይ ህግ በሚጠቀስበት ወቅት ላይ ቤተክርስቲያንን በዚህ መልኩ ሉ ቀደም እንዳልነው ከሚያስከፍለው ዋጋ ባሻገር ታሪካዊ ጠባሳ ጥሎ የሚያልፍ ስለሚሆን ይሄ መታሰብ አለበት። አጣሪ ኮሚቴው መግለጫ መስጠት አይ ዶንት ኖ ግን ጉዳዩን ሰምቷል፣ ሪፖርት ደርሷቸዋል። በራሳቸው እየሰሩ ያሉት ስራ እንደሚኖር ተስፋ አደርጋለሁ። ሌላው ቤተክርስቲያን ጉዳዩን ከመስቀጠል አንፃር የኢትዮጵያ ቃሉት ቤተክርስቲያን ማዕከላዊ በሆነ ጽፈት ቤቷ ማካኝነት ያወጣችው ያቋም መግለጫ አለ። ግቢው እንደምታለማ ያለማችን ያለችው አሁን እንደምታለማ ከልማቱ ጎን ለጎን ደግሞ ድምጻቸው እንደሚያሰሙ ጥሪያቸውን አቅርበውልናል። በዛ መሰረት እኛም ያን ተከትለው የተመካከርን በየጊዜው ለሚዲያ አካላት እየገለጽን የፈጀውን ያህል ዘመን ትውልድ የሚሻገር ጸሎት እንጨዋለን። ያ ቦታ እስኪመለስ ድረስ ዝም አንልም። ይሄ ቦታ ካልተመለሰ እነዚህ ረጃጅም እጆች ነገም ወደ ሌሎች ቦታዎች መግባታቸው ስለማይቀር አሁን ባለበት ቦታ እንዲያን ነገር ካልተገጣ ካልቆመ ኖ ካልተባለ በስተቀር ቢሾፍቱ ላይ ስለተሳካልን ሌላም ቦታ እንቀጥላለን የሚል ኔትወርክ ስላለ በዛ እንዳይቀጥል ድምጻችንን ከማሰማት አንቆጠብም ማለት ነው። አላለማችን የሚባለው በግልጽ ስለሚታይ ግቢውን ሄዶ ማየት ነው። ያለማችን እንዳለች ቤተክርስቲያኗ ለማልማትም ማስተር ፕላኑ በሚፈቅደው ልክ አዲስ ፕላን ሰርታ ሙሉ ግቢውን ለማልማት እንቅስቃሴ ላይ ያለችው። ስለዚህ ሙሉ ግቢውን አይደለም ያቺን ቦታ ብቻ አይደለም ሙሉ ግቢውን ለማልማት ቤተክርስቲያኗ እንቅስቃሴ ላይ ያለችው። መግለጫዎች በሚሰጡበት ወቅት እየተቀበሉ መግለጫዎችን አቅጣጫ የማስቀየር የቤተ ክርስቲያን አመራሩን የማስፈራራት ዛቻ አዘል ሎጎዎችን እየገለበጡ የኤክስ ምልክት ማድረግ አንዳንድ ነገሮችን ተመልክተናል። እነዚህ ነገሮች ልዩ ትኩረት የምንሰጣቸው ባይሆንም ለህግ ኮሚሽን መርተናል። አንድ ግለሰብ ተነስቶ ከከተማ አስተዳደሩ በሚሰጠው ጉቦ የህዝብን ጩኸት ለመቀልበስ አይቻልም። በእንደዚህ አይነት ሁኔታ የጩኸቱን ለመቀልበስ አቅጣጫ ለማስቀየር ለማስፈራራት ስም ለማጥፋት መሞከር በህግ ያስጠይቃል። ስለዚህ እየሄድን ያለንበት ሁኔታ አለ። ምናልባትም አንድ ሁለት ሶስት ሚዲያዎች ላይ በቅርቡ እርምጃ እንወስዳለን። በህግ የማስጠየቅ የፍትህ ስርዓት እንዲከበር ለህግ ኮሚሽን ጉዳዩ ተመርቶ የህግ ኮሚሽን ፕሮሰሱን ጨርሷል። ሶስት ሚዲያዎች እዚህ አዲስ አበባም ያሉ ከአዲስ አበባ ውጭም ያሉት ላይ ካውንስሉ ትንሽ አስተማሪ ሆነ እርምጃ እንደሚወስድ ጅምሮች አሉ። በቅርቡ እሱን ይፋ እናደርጋለን ማለት ነው። በዚህ አጋጣሚ ብንችል እንደ ወንጌል አማኞች ድጋፋችንን እንስጥ። የወንጌል አማኝ ይሆን በተለይም ባንችል ደግሞ ዝም እንበል። ሚዲያ ላይ ማህበራዊ ሚዲያ መነጠቀም ማለት ነው። ለጊዜው በሚሰጠን ጉርሻ የበማይጠቅም ምንዳና ገንዘብ በመታለል የቺን ግዙፍ ቤተክርስቲያን ወይንም ለአመታት ሲያገለግሉ የቆዩትን መሪዎች መናቅና ማናናቅ አይፈቀድም ማለት ተቋሙ መንፈሳዊ ነው ማለት በህግ አይጠይቅም ማለት አይደለም። እንደው ተነስተው የፈቀደውን ነገር መናገር አይቻልም። የአንድ ተቋምን ሎጎ መዘግዘቅና የኤክስ ምልክት ማድረግ በህግ ያስጠይቃል። የአንድ ተቋምን መሪ መጠየቅ በህግ ያስጠይቃል። ያለምንም መረጃ ያለምንም ማስረጃ ለጊዜው በሚሰጥ ጉርሻና ሰበብ ይሄንን ሐሳብ ለመቀልበስ ከኢንቨስተሮቹ በሚሰጣቸው ጥቅምና ድለላ የሚዲያውን ሩጫ ለመክታት ሐሳብ ለማስቀየር የሚዲያው የወንጌል አማኙን ሐሳብ ለመክፈል ሆን ተብሎ የሚደረግ እንደሆነ በዚህ አጋጣሚ ላሳውቅ ወዳለሁ። ስለዚህ የተለየ ነገር ስታዩ ሚዲያ አካላትም እንደዚህ አይነት ነገሮችን ሪፖርት በማድረግ ለሚመለከታቸው አካላት እነዚህ ፔጆች ፌስቡክ እርምጃ እንዲወስድባቸው ማድረግ
እኛም በህግ አንጻር የሚመለከተውን ሁሉ ያደረግን ያለነው በቅርቡ ይፋ እናደርጋላችኋለን። አይ ሆፕ የህግ ኮሚሽኑ ከአንድ ቀን በፊት ባረጋለን ሪፖርት ከመለከታቸው ፍታ አካላት ጋር ተነጋግረው እርምጃ ለመውሰድ ጨርሷል። ስለዚህ እሱን ይፋ እናደርጋላችኋለን። የህግ የበላይነት ሲሪየስሊ እንዲከበር እናደርጋለን። ማንንም ሰው ይሄንን ተቋምና አመራሩን እንዲናገር አንፈቅድም። ለማሸማቀቅ ሰዎች ወጥተው ሚዲያ ላይ እንዳይናገሩ መፍታቸውን ፕራክቲስ እንዳያደርጉ ለማሸማቀቅ ነው። ዘዴው ደግሞ ግልጽ ነው። የራሳቸው የወንጌል አማኞችን ሚዲያ በመጠቀም ነው በማለት ፔጆችን በወንጌል አማኝ ብራንድ በመክፈት የሚሰራ ቁማር ስለሆነ ይሄ በጣም ብዙ ርቀት ስለማያስኬድ እዚህ ተግባር ላይ ተሰማራችሁ በአስቸኳይ ተመለሱ። ለተሰማሩ ያሰባችሁ ካላችሁም ብዙ መንገድ ሩቅ ስለማያስኬድ ጥሩ አይደለም። ግን የተሰማሩት ላይ አስተማሪ እርምጃ ካውንስሉ ወስዶ ይፋ እናደርጋለን። አናቆይም። ይሄንን በቅርቡ እናሳውቃችኋለን። በመጨረሻም ጉዳዩን ለምንድን ነው በፍርድ ቤት ፕሮሰስ ያልተደረገው የሚለው ተጀምሯል። የፍርድ ቤት እግድ ወጥቶ ባለፈው ሳምንት ከመግለጫችን በኋላ ተሰጥቷል። የፍርድ ቤት እግድ ወጥቷል። አሁን በፍርድ ቤት ያለውን ክርክር እንቀጥላለን። ቦታው የቤተ ክርስቲያን ነው የሚል ከዚህ ቀደም የተወሰነ የፍርድ ቤት ውሳኔ አለን። ያንን ውሳኔ መሰረት በማድረግ ግቢ ውስጥ ገብተው ለማልማት የተስማሙትን ኢንቨስተሮችን ጨምሮ የሰጠውን የመንግስት የቢሾፍቱ ከተማ አስተዳደርን ያማከለ ህጋዊ የክስ ስርዓት በህግ ባለሙያዎች የተጀመረ አለ። እሱ ህጉን ተከትሎ ይቀጥላል። እሱ በጎን እየሄደ ግን ይሄ የከፍተኛ መንግስት አካላትን ውሳኔ ስለሚፈልግ የፍርድ ቤቱ ሂደት እንዳለ ሆኖ ግን የመንግስት አካላትን ጣልቃ ገብነትና ውሳኔ ስለሚፈልግ የህግ ሂደቱ እንዳለ ሆኖ ጩኸታችንን እስከ መጨረሻ ድረስ አጠናክረን እንቀጥላለን። የወንጌል አማኝ እምነት ተከታይ ነኝ የሚል የወንጌል አማኝ ቤተ እምነት ነኝ፣ ህብረት ነኝ፣ ወጣት ነኝ የሚል በዚህ ጉዳይ ላይ የማይሳተፍ መኖር የለበትም። በዚህ ጉዳይ ላይ ሁላችንም አሻራችንን ካላስቀመጥን የሚጠበቅብንን የሚገባን ድምፅ ማሰማት ካልቻልን ነገ የእያንዳንዳችንን ጓዳ ያንኳኳል። ዛሬ በቃሉት ላይ የተጀመረው ሙከራ ስለሆነ ነገ ወደ ሌሎቻችን እንዳይመጣ በጋራ ሆነን ሰብሰብ ብለን ድምፃችንን ማሰማት አለብን። ከየትኛውም አቅጣጫ የሚሰጠውን መግለጫም ይሁን ማብራሪያ መቀበል የለባቸውም። ከካውንስሉና ከቤተ ክርስቲያኑ ከቃሉት ብቻ ነው ይህንን ጉዳይ አስመልክቶ መግለጫም ይሁን ሀሳብ መስጠት የሚችለው። እሱን በመከታተል ለሚመለከታቸው አካላት እንድታደርሱልን ጥሪያችን እናስተላልፋለን። ከሁሉ በላይ እስካሁን ድረስ በመላ ሀገሪቱ ከኢትዮጵያም ውጭ በተለያዩ ሀገራት ያላችሁ የካውንስሉ መዋቅሮች፣ የወንጌል አማኞች፣ በወንጌል አማኝ ዙሪያ የምትሰሩ የማህበራዊ ሚዲያ ላይ ያላችሁ ልጆቻችን፣ ምእመናን በሙሉ እያሰማችሁ ላላችሁት ድምፅ እጅግ ታላቅ አክብሮት ለእናንተ አለን። በእንደዚህ አይነት ጊዜ በጋራ መቆማችን፣ በእንደዚህ አይነት ጊዜ በጋራ መሰለፋችን ለነገይቱ ቤተ ክርስቲያን፣ ለነገይቱ ትውልድ ጠቀሜታ የጎላ መሆኑ አውቃችሁ ስለሆነ የተሰለፋችሁት የከበረ ምስጋናዬን በካውንስሉ ስም ላቀርብላችሁ እወዳለሁ። አመሰግናለሁ።